የምክር ቤቱ አባላት መንግስት የዜጎች የመኖር መብትን ለምን ማስጠበቅ እንደተሳነው ጠየቁ። መንግስት የዜጎችን ሰላምና ደህንነትን መጠበቅ አለመቻሉን የጠቀሱት የእንደራሴዎች ምክር ቤት አባላት የመንግስትስ መፍትሄ ምንድን ነው ሲሉ ጠቅላይ ሚኒስትሩን ጠይቀዋል። ሰኔ 30 ቀን 2014 ዓ.ም የእንደራሴዎች ምክር ቤት አንደኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባውን ባካሄደበት ወቅት ከምክር ቤት አባላት ለሚነሱ ጥያቄዎች ምላሽ ለመስጠትና ረቂቅ በጀቱን መርምሮ ማጽደቅ የሚሉ ዋና ዋና አጀንዳዎች በሚሰጥበት ስብሰባ ላይ ጠቅላይ ሚኒስትር አብይ አህመድ ተገኝተው ለተነሱ ጥያቄዎች ምላሽ አሉትን ሰጥተዋል። ጽዮን ታደሰ። ሰኔ 29 ቀን 2014 ዓ.ም የህዝብ እንደራሴዎች ምክር ቤት ባካሄደው ልዩ ስብሰባ በቄለም ወለጋ ዞን በማንነታቸው የተገደሉና የተፈናቀሉ ዜጎችን አስመልክቶ ባለ 6 አቋም ውሳኔ ማሳለፉ ይታወሳል። ሰኔ 30 2014 ዓ.ም የህዝብ እንደራሴዎች ምክር ቤት ጠቅላይ ሚኒስትር አብይ አህመድ በተገኙበት አንደኛ ዓመት የስራ ዘመን 16ኛ መደበኛ ስብሰባውን ሲያካሂድ ወቅታዊ ጉዳዮች ተነስተዋል። ከእንደራሴዎች ምክር ቤት አባላት መንግስት የዜጎችን ሰላምና ደህንነት መጠበቅ ቀዳሚ ኃላፊነቱ እንደሆነ ቢታወቅም ይህ ኃላፊነቱን እየተወጣ አይደለም። ለዚህ ችግርስ መፍትሄው ምንድነው? ጠቅላይ ሚኒስትሩ የሚመሩት መንግስት ይህን ችግር ለመፍታት ያልቻለው ለምንድነው ሲሉ ጠይቀዋል። በተለይም ከቅርብ ጊዜ ወዲህ ማንነትን መሰረት ያደረጉ የግፍ ግድያዎች እየተበራከቱ መምጣታቸውንና የተፈናቀሉ ዜጎችን መልሶ ለማቋቋም ምን አይነት ስራዎች እየተሰሩ ነው ሲሉ አባላቱ ጥያቄዎቻቸውን አንስተዋል። ዜጎችን በህገ መንግስት የተሰጣቸው መብት ሳይሸራረፍ በሀገራቸው በነጻነት እንዲኖሩ ለማድረግ ለምን አልተቻለም? መሰረተ ችግሩስ ምንድን ነው? ሽብርተኞች በፈጸሙት ግፍና በደል እየተወሰደ ያለው አጸፋዊ እርምጃ ምንድን ነው? ለወደፊት ችግሩ እንዳይደገም ምን ስትራቴጂ ተቀምጧል? የመንግስት ቀዳሚው ተግባር የዜጎቹን ሰላምና ደህንነት መጠበቅ ነው። ሆኖም ግን ይሄ እየሆነ አይደለም። ዜጎቻችን ሰላምና ደህንነት አይሰማቸውም። ስለሆነም በተደጋጋሚ በዚህ የሽብር ቡድን በዜጎቻችን ላይ የሚፈጸመው ኢሰብአዊ ድርጊት በእጅጉ ዘግናኝ ነው። ክቡር ጠቅላይ ሚኒስትር፣ የዚህ ችግር መነሻው ምንድን ነው? መንግስቶ ይህን ዘር ተኮር ጥቃት ማስቆም ያልቻለው ለምንድን ነው? ከእያንዳንዱ ጥቃት በስተጀርባ ገዳዩን ቡድን የሚተባበር የመንግስት አመራርና የጸጥታ ኃይል እንዳለም ይነገራልና ይህንን አጣርቶ ፈጣን እርምጃ ለምን አልተወሰደም? የወገኖቻችን ስቃይና መከራስ የሚቆመው መቼ ነው? አሁንስ ችግሩን በዘላቂነት ለመፍታት መንግስት ምን እያደረገ ነው? የየክልሉ መንግስታትስ በሚመሩት ክልል የሚኖሩ ዜጎቻቸውን ሰላምና ደህንነት መጠበቅ ካልቻሉ ለምን ተጠያቂ አይደረጉም? ጠቅላይ ሚኒስትሩም ከአባላቱ ለተነሱ ጥያቄዎች ማብራሪያ ሰጥተዋል። ኢትዮጵያ ውስጥ የሚደረገው ግድያ አንዳንዶች እንደሚገልጹት በቸልታ መንግስት ስራውን ስለማይሰራ ኃላፊነቱን ስለማይወጣ ተደርጎ መወሰድ የለበትም። መንግስት 24 ሰዓት የዜጎቹን ህይወት ለመታደግ ከፍተኛ ጥረት ያደርጋል። በዚህም በጣም በርካታ ህይወት መታደግ ችሏል። ያመለጡ የጠፉብን ዜጎች እንዳሉ እንደተጠበቀ ሆኖ ማለት ነው። የኢትዮጵያ መከላከያ ኃይል ምንም ያክል ለማጠናከር ሙከራ ያደረገን ቢሆንም እንደምታውቁት 100 ሚሊዮን ወታደር የለንም። ዜጎቻችን 100 ሚሊዮን ናቸው። ለእያንዳንዱ ዜጋ አንዳንድ ወታደር ማስቀመጥ አንችልም። እዚህ ጋር ስንጠብቅ እዚህ ጋር ያልፋል እና የመንግስት ቀዳሚ ተግባር ነው፣ ትክክል ነው። የህዝብም ቀዳሚ ተግባር ምን እንደሆነ መገንዘብና ተሰናስሎ ሀገርን መታደግ ያስፈልጋል። ከሳሽ ጠያቂ ብቻ ሳይሆን ኃላፊነት የሚወስድ እና የሚጠብቅ ዜጎችም ያስፈልጋሉ። ከምክር ቤቱ አባላት በግፍ እየተጨፈጨፉ ላሉ ድምጽ ለመሆንና ድርጊቱን በሰላማዊ ሰልፍ ለማውገዝ ሲሞክር መንግስት እየከለከለና የሰብአዊ መብት ጥሰት እያደረሰ ነው በሚል ለሚነሳ ወቀሳ ምን ምላሽ እንዳላቸው ጠይቀዋል። አማሮች ላይ የሚደረገው ግድያ ይቁም በሚል በአማራ ክልል በወጡ ሰልፈኞች ላይ በሸዋሮቢት የአካል መጉደል፣ የህይወት መጥፋት ደርሷል። ቀላልና ከባድ ጉዳት ከመቶ በላይ ደርሷል። 12 ሰዎች ሞተዋል። እንዲሁም ይህን በመቃወም ባህር ዳር ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ ተቋሙ ይህን ድጋፍ ለማድረግ የወጡ ተማሪዎች ላይ አሁንም ቀላልና ከባድ የአካል ጉዳት ደርሷል። ይህ ሁኔታ ኢትዮጵያ የገባቻቸውን ዓለም አቀፋዊ
አጉራዊ ስምምነቶች እንዲሁም በኢፍድሪ ህገ መንግስት አንቀጽ 30 ላይ የተቀመጠውን የዜጎችን መብት የሚጋፋ ነው። ክቡር ጠቅላይ ሚኒስትር በዚህ ላይ ያለውትን አስተያየት ቢሰጡን። ጠቅላይ ሚኒስትሩም ለጥያቄው ማብራሪያ ሰጥተዋል። ሰላማዊ ሰልፍ እንኳን ንጹሃን ዜጎች በግፍ ተገሎ ሰው ተቆጥቶ ለምን ዜጎች ተገደሉ ማለት ቀርቶ ከዛ ላነሰ ኮዝም ሰው ይቆጣል ይናገራል። በትናንሽ ጉዳይ ይሄ የማይገባ ጥያቄ ስለሆነ አይደለም፣ የማያስቆጣ ጉዳይ ስለሆነ አይደለም። ያናድዳል፣ ያስቆጣል፣ ሰልፍ ያስመኛል። ግን ያ ሰልፍ ሰላማዊ መሆኑን ማረጋገጥ ያስፈልጋል። በአንድ በኩል የሰው ህይወት በከንቱ እንዳያልፍ መንግስት ናችሁና ለምንድነው ሰላም አታስጠብቁት ትላላችሁ? በሌላ መንገድ ደግሞ ሰልፎች መሰባሰቦች ተቀላቅለው ገብተው የሰዎችን ህይወት የሚያጠፉ ለማጥፋት ፍላጎት ያላቸው ኃይሎች እንዳሉ ተገንዝበን ለመከላከል ስንሞክር ደግሞ በጀትሩ ባገይቱ የምታየውን የዜጎች ግድያና የሰላም ጸጥታ ችግርን ለመፍታት መንግስታቸው ግልጽ የሆነ ስትራቴጂ አስቀምጦ እየሰራ ስለመሆኑ ጠቅላይ ሚኒስትሩ በማብራሪያቸው ጠቅሰዋል። እኛ ግልጽ የሆነ ስትራቴጂ አስቀምጠን እየሰራን በእንግሊዘኛው 4P በአማርኛው 4ቱ መ በሚል ስልት ነው ኢትዮጵያ ውስጥ ያለውን ነገር ለመከላከልና ኢትዮጵያን ለማጽናት እየሰራን ያለ ነው። የመጀመሪያው ፒ ፕሪቬንት ማድረግ ነው፣ መከላከል መከላከል ችግሮች ሲያጋጥሙ እንዳያጋጥሙ ቀድሞ አውቆ መከላከል። ሁለተኛው ፒ ፐርሱ ነው፣ መከታተል። ዛሬ ወለጋ ላይ ችግር ሲፈጠር ወለጋ በቃ ካል ጉድ ነው፣ ጋምቤላ ይቀጥላል፣ ጎንደር ይቀጥላል፣ ስሙ ነው የሚቀያየረው። ኮንቲኒየስሊ መከታተል ያስፈልጋል። ሶስተኛው ፒ ፕሮቴክት ነው፣ መጠበቅ። ምንጠብቀው የጠላት ዋና ዋና ታርጌት የሆኑ ፕሮጀክቶች፣ ተቋማት፣ አካባቢዎች በተለየ እንጠብቃለን። የቀረውን ደግሞ ህዝቡ በየአካባቢ እያደራጀን የሚጠብቅበት መንገድና ድጋፍ ሲያስፈልግ የሚጠይቅበት መንገድ ይበልጥ እያጠናከርን እንሄዳለን። አራተኛው ፕሪፔር ነው፣ መዘጋጀት። አሁንም መዘጋጀት፣ በየቀኑ መዘጋጀት። ሰው ሞተ ሲባል አንድ ሳምንት ተጫዋጭሁን ከዛ ደግሞ ረስተን ምንገባ ሳይሆን ተጨማሪ ሰው እንዳይሞት በየጊዜው ዝግጅት ማድረግ፣ ለሚቀጥለው ፈተና ራስን እንደ ሀገር እንደ ተቋም ማዘጋጀት ያስፈልጋል።